سلام دينا استلن ود የቻናላችን ተከታታዮች በዛሬው ዕለት የተለያየ ርዕሰ ጉዳዮችን ወደ እናንተ ለማድረስ አበይት ጉዳዮችን መርጠናል። በቅድሚያ አርዕስተ ዜናዎችን እናስቀድም። የፋኖ ታጣቂ ቡድን ከመከላከያ ጋር ባደረገው ውጊያ ቋራ ከተማን ተቆጣጥሯል። በሁለቱ መታወቂያዎች መካከል በርከት ያሉ ቁስለኞችና ውድመት ደርሷል። ያለንን መረጃና ከፍላቸዋለን። በተለያየ አቅጣጫዎች ትብታተኑ የልዩ ኃይል አባላት ወደ ታጣቂ ቡድኑ እየተቀላቀሉ ነው ተባለ። የመንግስት የጸጥታ ኃይሎች በርካታ ሰላማዊ ሰዎች እየገደሉ መሆናቸው ታወቀ። በጮቤ ወረዳ በጸጥታይሎች የጅምላ ግድያ ተፈጽሟል። በተመሳሳይም በጅማ ዞን የመንግስት አመራሮች በወሰዱት እርምጃ ተኩስ ተከፍቶ ነዋሪዎችም ተገድለዋል። በአዲስ አበባ ከተማ በቦሌና ሳሪስ የሚገኙ ፖሊስ ጣቢያዎች ኤርትራውያን ማረሚያ ቤቶችን እንደሞሉት የተገለጸ ሲሆን 800 የሚደርሱ ኤርትራውያን ከአዲስ አበባ እንዲፈናቀሉ እየተደረጉ ነው የሚሉ መረጃዎችም እየወጡ ይገኛሉ። በደቡብ ኢትዮጵያ የከምባታ ጠንባሮ ህዝብ ከቤት ላለመውጣት አዋጅ አጽድቋል። የእነዚህን ሌሎች ወቅታዊ መረጃዎች ወደ እናንተ እናደርሳለን። ለቻናላችን አዲስ የሆናችሁ ላይክ፣ ሼር ሰብስክራይብ እንድታደርጉ ጋበዝን። አብራችሁን ቆዩ። ራሱን የአማራ ህዝባዊ ኃይል ነኝ ብሎ የሚጠራው የፋኖ ታጣቂ ቡድን ከመከላከያ ጋር ጦርነት በመክፈት የተለያዩ ውጊያ ሲያካሂድ ቆይቷል። አማራ ክልል የውጊያ ቀጠና እንዲሆንና ህዝቡን ወደ ፋኖ ቡድን እንዲቀላቀል ጥሪ ሲያቀርብ ቆይቶ ወደ ጦርነቱ በማምራት በአማራ ክልል የሚገኙ ከተሞችን መቆጣጠሩና እንደገና ኃይሉ ተዳክሞ ከከተሞች እየወጣ ጥግ ጥጉን መያዙ የሚታወስ ነው። ለሁለት ሰዓታት የቆየ ተኩስ በመክፈት ቋራ ከተማን በቁጥጥር አውሏል። በጦርነቱ በርካታ የሞቱና የቆሰሉ የመከላከያ ወታደሮች እንዲሁም የፋኖ ታጣቂዎች ሲኖሩ ቁጥራቸው በውል ያልታወቁ የፋኖ ታጣቂዎችም ተማርከዋል። ቋራን ለመቆጣጠር በተደረገ ፍልሚያ ወደ 70 የሚጠጉ የመከላከያ ወታደሮች እንደተደመሰሱ የወጡ መረጃዎች ያመለክታሉ። በአማራ ክልል የሚገኙ ከተሞች ለመቆጣጠር ጥብቅ ውጊያን እያደረገ ያለው ፋኖ መከላከያ ኃይሉን አሰባስቦ የድሮንና ከባድ መሳሪያዎች እንዲጠቀም አስገዳጅ ትንኮሳዎች እየከፈተ መሆኑም ታውቋል። በአማራ ክልል ያለው ውጊያ መቀጠሉም ምንጮቻችን አረጋግጠዋል። በጦርነቱ ምክንያት በተለያዩ አቅጣጫ የተበታተኑ የልዩ ኃይል አባላት አብዛኞቹ ወደ ታጣቂ ቡድኑ ተቀላቅለዋል ሲሉ የሰላም ሚኒስተሩ ገለጡ። ሰሞኑን በተከሰተው በአማራ ክልል የታየው አለመረጋጋትም ተከትሎ የአማራ ታጣቂ ቡድን በመከላከያ ካምፕ ላይ ጥቃት ከፍቷል ያሉ ሲሆኑ ይህንን ተከትሎ 50% የሚሆኑ የልዩ ኃይል አባላት ተበታትነው የፋኖ ታጣቂ ቡድንን ተቀላቅለዋል ብለዋል። በአማራ ክልል የተፈጠረውን ግጭት ከመሬት ተነስቶ በአንድ ጊዜ ፈነዳ ሳይሆን በጊዜ ሂደት ሲነሱ የቆዩ ሀሳቦች ተጣምረው የፈጠሩት ችግር መሆኑም ነው የሰላም ሚኒስተሩ የገለጹት። ሚኒስተሩ በሰጡት መግለጫ መሰረትም በአማራ ክልል የሚነሱ የህዝብ ጥያቄዎችም ሆነ የጋራ ሀሳቦች ያነሱ ሲሆኑ የሚነሱ ጥያቄዎች በአንድ ጠረጴዛ የሚያወያይና መፍትሄን የሚሰጥ አካል አለመኖሩም ያስረዱት የኢትዮጵያና ትግራይን ጦርነት በሀገሪቷ ላይ ያስከትለውን ቀውስ ተከትሎ በአማራ ክልል የተከሰተውን አለመግባባት አገሪቷን ወደ ሌላ አቅጣጫ የወሰዳት ሲሆን ከሰሜኑ ጦርነት በኋላም የአማራ ህዝብ ከፍተኛ ለጦርነት ቅርብ መሆኑና ጦርነቱ ከቆመ በኋላ ሰዎች ወደ መደበኛ ህይወታቸው ለመመለስ የሚያስችል ስራ እንዳልተሰራም ነው ሚኒስተሩም ያስረዱት። በኦሮሚያ ክልል በምዕራብ ሸዋ ዞን በርካታ ሰላማዊ ሰዎች በመንግስት የጸጥታ ኃይሎች ተገድለዋል ተባለ። የመንግስት የጸጥታ ኃይሎች በተቆጣጠሩት ቦታዎች ህግን የማስከበር ዘመቻን ተገን አድርገው በክልሎች ላይ ንጹሃን ዜጎች እየተገደሉ ናቸው የሚሉ መረጃዎች ሲወጡ መቆየታቸው የሚታወስ ሲሆን ንጹሃን እየተገደሉና እየተደበደቡ በሰላማዊ ሰዎች ላይ ጉዳት እየደረሰ መሆኑም ነው የደረሰን መረጃ የሚያመለክተው። በጮቤ ወረዳ በጸጥታ ኃይሎች የጅምላ ግድያ ተፈጽሟል የተባለ ሲሆን በጥቃቱ 6 ሰዎች መሞታቸውም ነው የተገለጸው። በተደጋጋሚ ይህንን ተግባር እየፈጸሙ ነው እየተባሉ ያሉት የመንግስት ሰላም አስከባሪ ብለው ራሳቸውን የሚጠሩት አካላት ወደ ሰዎች መኖሪያ ቤቶች ሲገቡ በተከፈተው ተኩስ መሰረት ሰዎች የዚህን ሰለባ መሆናቸውን ያስረዱት። የዚህን ሰለባ የሆነው የአንድ ቤተሰብ አባልም ከቤተሰቦችና ከጎረቤት ጋር ቡና እየጠጡ በነበሩበት ወቅትም አንድ ወታደር በድንገት ወደ ቤቱ ዘልቆ በመግባት በከፈተው ተኩስ መሰረት 6 ሰዎች ሲሞቱ 2 ሰዎችም ቆስለዋል። ቡና እየጠጣን ያለ በድንገት ወደ ቤት ዘሎ ገባና ምን እያደረክ ነው ብሎ ጠየቀ። የኛም መልስ ቡና እየጠጣን ነው የሚል መልስ ነበር ያለው ተጎጂ። ከዛም ተኩስ ከፈተ ሲል የነበረውን ሁኔታ የገለጸው ለቢቢሲ ሲሆን የዚህን ግለሰብ ጥቃት 6 ሴቶች እህቶችን ጨምሮ የሞቱ ሲሆኑ 2 ሴት ልጆችና 4 ወንድ ልጆችም ተገድለዋል። በተለያዩ አካባቢዎች የመንግስት የጸጥታ ኃይሎች የሚወስዱት እርምጃ አሰቃቂ መሆኑን እየተገለጸ ይገኛል። በተመሳሳይ ዜናም በጅማ ዞን የመንግስት አመራርና የጸጥታ አካላት በወሰዱት እርምጃ 1 ሰው መገደሉንና 10 ሰዎች መቁሰላቸው ተገልጿል። በአካባቢው በማህበረሰቡና በፖ
بوليس أستدارن جمرو يتفترون على مجبوبات تكتلو يا أكباب ينواريو سلماوي سلفي وتسيونو أستداريو سلف لوت وتنواريو تشلون هني تعلم أسردات مكرابي درجم تك أموم برتوك أيتوال بهونم جن يورداو أستدار توكس بمكفت كفتن يا قدرات ندرس مكنيات مهونون يتجلد أسيون من قسمة الرقامي يمين سجروش لا يسد أو يهونينة مجلد جاب على منرو قدايم كك أن ودك أن يتبوا سندهيد ما درجوتوال تبلوال በደቡብ ኢትዮጵያ በከምባታት አምባሩ የከተማው ነዋሪዎች የሰዓት እላፊ አዋጅ አውጃል የከተማው ነዋሪዎች በአዲስ መልክ በተቋቋመው የኢትዮጵያ ማዕከላዊ ክልል ስራ አስፈጻሚ መስሪያ ቤቶች መደባ ኢፍታዊ ነው ብለው የገለጹት ሲሆን ቤት ለቤት የመቆየት አድማ መጥርተዋል የዞኑ ምክር ቤት ባደረገው ያስቸኳይ ስብሰባ የፌደራሉ መንግስት በዞኑ ውስጥ አልቃ እንዲገባ ወስነዋል ውሳኔው ለፌደራል ምክር ቤት የላኩ ሲሆን በደቡብ ክልል ከተለያዩ ክልሎች የተነሳው ተቃውሞ የክልሉ ምክር ቤት ሆነ የድርጅት ውሳኔን በመቃወም እስካሁን የሰጠው ላሽ አለመኖሩም ተረጋግጧል በአዲስ አበባ ከተማ በቦሌና በሳሪስ ባሉ የፖሊስ ጣቢያዎች ከሐምሌ ወር አጋማሽ ጀምሮ ወደ 800 የሚጠጉ ኤርትራውያን ስደተኞች በማረሚያ ቤቶች እንዳሉና አዲስ አበባ ለኤርትራውያን እየጨቆነቻቸው እንዳለም የሚወጡ መረጃዎች ያመለክታሉ። የስደተኞች ወረቀት የያዙት እነዚህ ኤርትራውያን ከአዲስ አበባ ለማፈናቀል ያለመ ተግባር እየተፈጸመ ነው የሚሉ የተለያዩ ተጣባቂዎች ኤርትራውያን በጭካኔ እንዲፈናቀሉ ሰለባ የሆኑም ነው ተብሏል። ከሀገራቸው ተሰደው በአዲስ አበባ የታጎሩት እነዚህ ኤርትራውያን ስደተኞች አብዛኞቹ የተለያዩ ስራዎች እየሰሩ እንዲሁ በሀገሪቱ ላይ ያለው ወቅታዊ መረጃዎችን በማቀበል ተጠመዱ መሆናቸው መረጃዎች ያስረዳሉ። በትግራይ ጦርነት ላይ የትግራይ ህዝብን እንዲጨፈጨፍ ትልቅ ሚና በመጫወት ብቻም ሳይሆን ወደ ትግራይ መሬት ገብተው ጆኖሳይድ ፈጸሙ ሲሆኑ አዲስ አበባ ተቀምጠው የትግራይ ህዝብ እንዲሞትና እንዲገደል በርካታ ስራዎች ሲሰሩም ቆይተዋል። በተጨማሪም አዲስ አበባ ላይ የተጋሩ ቤቶች በጸጥታ አካላት እንዲበረበር ከዛም አልፎ ትግራዋይ የሰቀቀን ህይወት እንዲያሳልፍ አድርገዋል። በሁለት አመታቱ የትግራይ ጦርነት በአዲስ አበባ የነበሩ ኤርትራውያን ከፌደራል ጋር በነበራቸው ትልቅ ቀረቤታ ለትግራይ ህዝብ ያላቸውን የጥላቻን ጥግ ተከትሎ በተለያዩ የስለላ ስራዎች ላይ መሳተፋቸውም የሚታወስ ነው። አሁንም በአማራ ክልል በተፈጠረው ግጭትን ተከትሎ ኤርትራውያን በየቦታው እየታሰሩ መሆናቸው መነጋገሪያ አርዕስት እየሆነ መጥቷል። ከተለያዩ የአዲስ አበባ አካባቢዎች ታፍነው ተወስደዋል የተባሉት 300 የሚደርሱ ኤርትራውያን ባለፈው ሰኔ ላይ በግዳጅ ወደ ሀገራቸው መመለሳቸው ቅሬታ ቀርቦ የነበረ ሲሆን ይህንን ያሳሰበው UNHCR በዚህ ወር መጀመሪያ ላይ በኤርትራውያን ስደተኞች ደህንነት ላይ ከሚመለከታቸው የኢትዮጵያ ባለስልጣናት ጋር እየተነጋገረ መሆኑም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሰኔ ወር የመጀመሪያ ሳምንት እንደዘገበው ኤርትራውያን ስደተኞች በአዲስ አበባና በሌሎች ሀገሪቱ ከተሞች በህገ ወጥ መንገድ ሲታሰሩና መብታቸው ሲገፈፍ ማየት የተለመደ ነው ብሏል። ኮሚሽኑ ለስደተኞች ደህንነት ቁርጠኛ መሆን ያለባቸው መንግስታዊ ሆኑ ዓለም አቀፍ አካላትና የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ከፍተኛ ድክመቶችን በማስመዝገብ ስደተኞች እስራትና እንግልት እየደረሰባቸው መሆኑን መክረዋል። በፈረንሳይ ባህር ዳርቻ ላይ አንድ ጀልባ ተገልብጦ በትንሹ 6 ሰዎች መሞታቸው የፈረንሳይ የባህር ጠረፍ ጠባቂ አስታወቀ። የተሰበረውን ጀልባ ለማዳን የሄደው የፈረንሳይ የባህር ዳርቻ ጥበቃ ክፍል ከ45 በላይ የሚሆኑ ስደተኞች በህይወት ማዳኑም ተናግሯል። ከአመቱ መጀመሪያ ጀምሮ ከ14000 በላይ አዳዲስ ስደተኞች ብሪጣንያ በጀልባ መግባታቸው መንግስት አስታውቋል። ከጥር ጀምሮ ወደ እንግሊዝ የሚደርሱ ስደተኞች ቁጥር ካለፈው አመት ተመሳሳይ ወቅት ጋርም ይቀራረባል የተባለ ሲሆን የብሪጣንያ መንግስት ባለፈው መጋቢት ወር ህገወጥ ስደተኞች ወደ ሀገሪቱ እንዳይገቡ የሚከለክል ህግ ያዘጋጀ ሲሆን በአዲሱ ህግ መሰረትም በህገወጥ መንገድ ወደ እንግሊዝ የገባ ስደተኛ በሀገሩ እንዳይቆይ ወደ ሀገሩ እንዳይገባም የሚከለክል ይሆናል። ይሁን እንጂ ጠንከር ያሉ ውሳኔዎች በውሃ መንገዱ ላይ ያለውን የስደተኞች ፍሰት ለመግታት የምትሞክር ብሪጣንያ በቅርብ ወራት ውስጥ ተደራራቢ ህጎች እያጠናች ነው ሲሉ የቅርብ ታዛቢዎች ይገልጻሉ። አዲሱ ጠቅላይ ሚኒስትር ሪሺ ሱናክም በሀገሪቱ ውስጥ አዲስ ህገወጥ ስደተኞች ቦታ እንደማይኖራቸው ደጋግመው በመግለጽ ፍሰቱን ለመግታት ከዋና ዋና ጉዳዮች ላይም አንዱም አድርገውታል። የብሪጣንያ ይግባኝ ሰሚ ፍርድ ቤት መንግስት ጥገኝነት ጥያቄዎች ወደ ሩዋንዳ ለማስወጣት ያቀደውን ህገወጥ ነው ሲሉ በሰኔ ወር የወሰኑ ሲሆን የፍርድ ቤቱ ውሳኔ ወደ ሀገሪቱ የሚጎርፉት ስደተኞች ለመግታት ጠንከር ያሉ ፖሊሲዎችን እያራመዱ ላለው ጠቅላይ ሚኒስትር ሪሺ ሱናክም ትልቅ ውድቀትም ፈጥሯል ተብሏል። ውድ የቻናላችን ተከታታዮች ለዛሬው ያዝናቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። የኮሆብ ሚዲያ ቤተሰቦች በመሆን ቻናላችን ላይክ፣ ሼር፣ ሰብስክራይብ እንድታደርጉም ጋብዘን